ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምናችሁ። ዛሬ እንግዲህ የመጣ ነው በምንድነው ይሄ ሱፐርማክስ ኤፍ18 የሚለው ማለት ነው። ኤስዲዋ ሶፍትዌር ችግር ነበረባት እና ዜሮ ነው ጽፋም ተቆመው ማለት እንደዚህ ማለት ነው። አንዳንዴም ትሰራለች። ለምሳሌ ሪስታርት እናድርጋት ሆን ብላለች አሁን። እሺ አሁን እየሰራች ነው። 30 ቁጥር ላይ ነው ያለችው እና እዚህ ጋር ቲቪ ካርድ አለኝ ጃክ ልሰካ። እሺ ሰክቻለሁ። እዚህ ጋር ኦኬ አሁን ኦልሞስት እየሰራች ነው እና ሶፍትዌር እንዴት አድርጌ ልጫናት? እኔ ኤፍሮም ፕሮግራመር የለኝም። ስለዚህ እንዴት እንደምጭናት አብረን እንመለከታለን ማለት ነው። እዚህኛው ጋር ደግሞ ኤሮስታር ሪሲቨር አለኝ። የኤሮስታር ሪሲቨር ኮራፕት ያደርጋል ማለት ስፔስ ፉል እያለ ነው። ኤፍሮም ችግር አለበት። አሁን ሁለት ስራ እንሰራለን ማለት ነው። አንድም ይሄንን ኤፍሮም ፕሮግራመር ነቅለን እዚህ ጋር እንሳካና ሶፍትዌር እንጭንበታለን የሱፐርማክሱ ማለት ነው። ካልሆነ ደግሞ ይሄንኛውን ኤፍሮኛው ስለተበላሸ ይሄን ኤፍሮም ፕሮግራም ነቅለን የዚህ የሱፐርማክሱን ኤፍ18ን ኤፍሮም ፕሮግራም እዚህ ላይ እንተክልና ይሄንን ሪሲቨር ህይወት እንዘራበታለን ወይም ደግሞ እንዲሰራ እናደርገዋለን ማለት ነው። ይሄንኛውን ትተን ስለዚህ ወደ ስራ ሶኬት እንጠናቅላለን ሱፐርማክሱን። እሺ ኤፍሮም እንፈልጋለን መጀመሪያ ማለት ኤፍሮም አይሲ እንፈልጋለን። ኤፍሮም አይሲ ብዙ ጊዜ ምንድነው የሚሆኑት ባለ 8 እግር ሆነው ቀለም ይቀባሉ። አንዳንዴም አይቀቡም። ብቻ ግን 8 እግር አይሲዎች ካገኘ እነሱ ኤፍሮም ናቸው። ለምሳሌ እዚህ ይሄ ነው ማለት ኤፍሮም አይሲው። በዚህኛው ሜተድ እንቢ ስላለኝ ነው አሁን ወደዚህ የገባው። ይሄንን በፔስት እንቀባውና ሌሎች ኮምፖነንቶች እንዳይበላሹ እሺ በብሎር ሞቅ ያደረግን እናነሳለን። ስቶድ አንስተናል። እሺ እናስቀምጣለን። ወደዚህኛው ሪሲቨር እንመልሳለን። እንሰካለን ጃኩን ወይል እንግዲህ ወደዚህኛው ሪሲቨር ስንመለስ ደግሞ ይሄኛው ሪሲቨር ላይ ያለው ቻናል ድርድሮች አሉ። እዚህ ላይ ኤፍሮም አይሲን ስንፈልግ ይሄው እዚህ ጋር ፕሮሰስ ሆነ ማለት ነው። ቻት ለስምንት ገጽ እቺና እናነሳታለን። ስዊች እናደርጋለን። እናነቅላለን ጃኩን። እሺ ፔስት እናደርግበታለን። ቀስ እያልን እያሞቀን
እናነሳለን ኤፕሮም IC ቻት ከሱፐርማርኬት ላይ ያነሳሁት ደግሞ ይሄው እነዚህ ምንድነው ቁጥር አላቸው ማለት ከ1 እስከ 8 ነምበርስ አላቸው። ይሄን ነምበር ከየት እንደሚጀምር ማወቅ አለብን እዛ ቦርድ ላይ ለማስቀመጥ ማለት ነው። ስለዚህ ምን እናደርገዋለን እናጸደዋለን ይሄን ነው ቲነር እንጠቀማለን ይሰራ ብለን እዚህ ላይ ዶቷ ወይም ነጥቧ የምታመለክተው ቁጥር ወይም ደግሞ የመጀመሪያው አግር ናት ማለት ነው ፎርማክሱ ማለት ነው። ይሄኛው ደግሞ የኢሮስታሩ ወይል እንግዲህ ይሄንኛው ማለት የኢሮስታሩ ኤፕሮም ሲሆን ተበላሽቷል ብለን አሁን እንቀይረው ማለት ነው። ይሄንኛው ደግሞ ትልቁ የሱፐርማክሱ ሶፍትዌር አሁን የምንጭንበት ማለት ነው። ይሄ ነው። ይሄንን እዚች ጋር ነጥብ አለች እቺ ማለት ነው ዶቷ አንድ ቁጥር ናት። እቺን አንድ ላይ እዛች ነጥቧ ላይ ተመልክተን በዚች ስትሬት ማለት ነው እዛ ላይ እናስቀምጣለን። እሺ ያው ገጥሞናታል መካወያ ኦልሞስት ትንሽ ነካ እናደርገዋለን እዚሁ ላይ ያልያዘ እግር ካለ በደንብ እንዲያዝ ማለት ነው። እሺ ጨርሰናል። አሁን ወደ ሙከራችን እንሄዳለን ማለት ነው። ጃኩን ሰካለን ኦን እናደርገዋለን። ዋው እዛ ጋር ሱፐርማክስ ብሎ ነው የከፈተ ያለው ታያቸዋል። ቤት ተስፋ አደርጋለሁ። እሺ ኦኬ በተን አይሰሩም። ምንም ሰፖርት እያደረገ አይደለም። እዚህ ጋርስ ዲስፕሌይ በስነ ስርዓት እየሰራ አይደለም። ዲስፕሌይ በኢሮስታር ሪሞት እንሞክረዋለን። የለም ምንም የሚሰራው ነገር የለም። እንቀይራለን እስኪ በሱፐርማክስ ሪሞት። እሺ እዚሁ ላይ እንዳለ እየሰራ ነው። እዚህ ጋር ታያቸው ቤት ስፓርጋል ዲስፕሌይ ላይ ማለት ነው። እዚህ ጋር ግን ምንም አይነት ነገር እየሰራ አይደለም። አሁን ያው ሱፐርማክስ ብሎ ነው እየከፈተ ያለው። እሺ ስለዚህ ይሄን ሱፐርማክስ የሚለውን ሁለቱንም ስራ መስራት እንችላለን። እዚህ ጋር አንድም የሱፐርማክስ ራሱን ሶፍትዌሩን ኤፕሮሙን አስተካክለን ወደዛ መለስ፣ ወይም ደግሞ ይሄን ኢሮስታሩን የኢሮስታር ፋይል በመጫን ሪሞቱ በራሱ በዚህ በኢሮስታር ሪሞት ማለት ነው እንዲታዘዝ ማድረግ። እሺ እዚህ ጋር መጣለን፣ አርኤሳችንን እንሰካለን።
ያው አፕግሬድ ቱል ሪሲቨር እንከፍታለን። yes ፋይል እናስገባለን። የሱፐር ማክሱን ነው አሁን የምንጭነው F18 ኦፕን ኔክስት አዘናል። ወደ ሪሲቨር እንመጣለን። ኢን ኦፍ አድርገን ኦን እናደርጋለን። ያው ጀምሯል። ታች ዲስፕሌይ ላይ ግን ልክ እንደቀደሙ ቻይናኛ እንደጻፈ ነው። ምክንያቱም መጀመሪያ የነበረው ፋይል የኤፍ18 ስለነበረ ማለት ነው። ጨርሷል። ኔክስት አፕግሬድ ላይ ነው። ያው ፊኒሽ እዚህ ጋር ብሎ ከፈተ። ያው ሱፐር ማክስ ማለት ነው። ስለዚህ የሱፐር ማክስ F18ን ጭነን ጨርሰናል። ይሄንኑ ኤፍሮም የዩሮስታር ዳታ አሁን እንጭንበታለን ሁለተኛ ላይ ማለት ነው። ይሄ ዳታ ለምን ያገለግላል? አሁን እዚህ ጋር ዲስፕሌይ ላይ ብሎ ማለት ሊነበብ የማይችል ነገር ነው የጻፈው። እዚህ ይሄን ሪሞት ደግሞ ሰፖርት ማድረግ አይችልም። ስለዚህ ይሄን ሪሞት ሰፖርት እንዲያደርግ የዩሮስታር ፋይል እንጭንበታለን። አሁን አፕግሬድ ቱል ዛን ከፍታለን። yes browse ዩሮስታር ነው። ኔክስት ሪሲቨር ማጥፍተን እናበራለን። ኔክስት እንላለን። እሺ ጨርሷል። ፊኒሽ። ያው 9 ቁጥር ዲስፕሌይ አሁን ተስተካክሏል፣ በስነ ስርዓት መጥቷል። እሺ በሪሞት እንሞክራለን። ያው አሁን ትክክለኛው የዩሮስታር ሶፍትዌር ተጭኖበታል ማለት ነው። በስነ ስርዓት በራሱ ሪሞት ይሰራል። ዲስፕሌዩ ተስተካክሏል። እዚህ ላይ ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ ከስር ኮሜንት ላይ ጉድባ አድርጉልን። ለቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ፣ ለጓደኞቻችሁ ደግሞ ሼር ማድረግ አካፍላቸው። ይሄን ያልካለን እናመሰግናለን። መልካም ጊዜ